ባጫ በቀደም ባጫ ፌዘኛ ነው ባጫ አንደኛ ወታደርም አይደለም እስክስተኛ ነው እስክስ ባጫ ዳንኪሮኛ ነው አቶ ጌታቸው ረዳ አትላንትና በትግራይ ሚዲያ ሃውስ ቀርበው የአንድ ሰዓት ያክል ቃለ መጠይቅ አድርገው ነበር። አቶ ጌታቸው እንግዲህ በሶስት ዋና ዋና ነገሮች ላይ ማለት ይቻላል ተናግረዋል። የመጀመሪያው ኢትዮጵያን ጦርና ጠቅላይ ሚኒስትሩን እንደዚሁም ጄነራሎቹን በተለይ ባጫ ደበሌን ሲዘልፉ ተሰምቷል። ልብስ አልብሶ አመጣው አጫዋች ነው ወጥቶ ምን አለ ድሮን አሁን ሁሉ ማደናገር ያሪ የመግዣ ዘይቤ ነው። በሁለተኛነት እንግዲህ የኤርትራን ጦርና እንደዚሁም ፕሬዝዳንት ኢሳያስን ያማከለ ንግግር ተናግረዋል። ኢሳያስ እንደውም አሁን ፋፍቷል በቀደማየሁት በሚዲያ ይቼ ስለማላክ እኔም ራሱም ኢሳያስ በቅርብ ጊዜ ምንም ይመስለኝ ነበር አሁን ጭራሽ ፋፍቷል። በመጨረሻም እንግዲህ ስለ ትግራይ ህዝብና መጻይድሉ ላይ በተለይ ትግራይን ሀገር የማድረጉን ነገር ባጭሩም ቢሆን አብራርቷል። እህሉን ጨርሶታል የዚህን ህዝብ አሁን እንዳርስ ራሱ በረሃብ ለመጨረስ ነው እንዳርስ የእርሻ መሳሪያዎችን መስበር ጀምሯል ማቃጠል ጀምሯል። እንግዲህ በአለችን የ6 ደቂቃ ጊዜ እነዚህን አንኳር ሶስት ሐሳቦች ለማቅረብ ነው የመጣውትኝ። አብይ ካላደናገረ ሀገር መምራት አይችልም። በነገራችን ላይ እኔ ስለማቆሰ ነው ያወራ ያለሁት። ትምህርት ተምሮ ማያቀሰውዬ ፒኤችዲ አለኝ ብሎ ካመንከው ያመንክበት ምክንያት እሱ ለመጠየቅ የሚያስችል ጊዜ ስላላገኘ ነው። ስለበየ ለረጅም ደቂቃዎች ሲዘልፍ የነበረው ጠቅላይ ሚኒስትሩን የድሮ ጓደኛውን ዶክተር አብይ አህመድ ነው። አንደኛ መሰረታዊ በሆነ መልኩ አብይ ያማራር ዘይቤው ፈረንጆች ሞዶስ ኦፕራንዳ የሚሉ አብይ ሚማራበት ዘይቤ ማደናገር ነው። አብይ ምንም አይነት ሰብስታንስ የለው። በተለይ የዶክተር አብይ አህመድ የትምህርት ማስረጃ ከትምህርት ማስረጃው ጀምሮ በማደናገር ላይ ተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። አቶ ጌታቸው እንግዲህ ጠቅላይ ሚኒስትሩ ከ7ኛ ክፍል አቋርጠው ከዛ በኋላ እንዳልተማሩና ፒኤችዲያቸውን አጭበርብረው እንዳገኙ ተናግረዋል። እኔ ለአቶ ጌታቸው ረዳ እዚህ ጋር አንድ ማነሳው ጥያቄ ምንድነው? ጠቅላይ ሚኒስትሩ እንግዲህ ጠቅላይ ሚኒስትር ከመሆናቸው በፊት ትልቅ የመንግስት ቢሮ ይመሩ ነበር በሚኒስትር ደረጃ። በዛን ጊዜ ለምን ይሄ ጥያቄ አልተነሳም? እንደውም በዛ ሰዓት ኢህአዲግን ያሾረ የነበረው ህዋት ለምን እሳቸው እንደዚህ የተጭበረበረ መረጃ ካላቸው ለምን መጀመሪያውኑ አጣርቶ እሳቸው እንዳይነቦታ እንዳይሰጣቸው አላደረገም የሚል ጥያቄ ፈጥርብኛል። መግቢያችን ላይ እንደተመለከታችሁት ቪዲዮ ላይ እንግዲህ ባጫ ደበሌ እስክስተኛና ጫፋሪ እንደሆኑ አቶ ጌታቸው ተናግረዋል። ርግጥ ነው በዚህ ትክክል ናቸው። ባጫ ደበሌ እንግዲህ በቀድሞ ህይወታቸው ዘፋኝ ሊሆኑ ይችላሉ። ያው እንደሚታወቀው ሁሉም ወታደር ከዚህ ወታደር ከመሆኑ በፊት ሌላ ፕሮፌሽን ሌላ ሙያ የለውም ማለት አንችልም። ለምሳሌ አቶ መለስ ዜናዊ ሐኪም ነበሩ ህክምና የተማሩ ነው ወደ በረሃ ይወረዱት። እንደዚሁም አቶ ጌታቸው አስተማሪ ነበር። እንግዲህ ዛሬ ያው ጣላት ብለው ያሰቡትን ጦር ለመውጋት ወደ በረሃ ወርዷል ማለት ነው። ስለዚህ ዘፋኝ በመሆኑ ባጫ ደበሌ ውትድርናውን አይከለክለውም። በመጨረሻም እንግዲህ ኤርትራና ኢሳያስ አፈወርቂን አንስቷል በሰፊው ማለት ይቻላል። ከሻቢያት ኢንቮልቭመንት ውጪ ካለ ራሱ ብልጽግና ሰራዊት ይባል ካለ ሰከንድ አይቆይም ነው ዳታት ማቻ ካነሽሩ። ጥያቄው ግን ሻቢያም ቢሆን አያድነውም ነው። ኢሳያስን ገጣለ የምስራቅ አፍሪካ ዋና ንጉሱስ ነው የሚሆነው።
ሲያምር ይቀር ያው እንደሚታወቀው የኤርትራ ጦር ይወጣል ከተባለ ቀናቶች ሳምንታት አልፎታል ከኢትዮጵያ ማለት ነው። እስካሁን ድረስ እንግዲህ በትግራይ ነው የሚገኘው። ይሄ በጣም አሳሳቢ ነው። እንግዲህ ይህም ነገር ይዞት እየመጣ ያለው ጣጣ በጣም ከጊዜ ወደ ጊዜ እየተባባሰ መጥቷል። የተለያዩ መረጃዎች እየወጡ ይገኛሉ በተለልቅ ሚዲያዎች እነተም ያላቸው እንደዚሁም ያው ፖለቲካ የትርፍ ለማግኘት የሚደረጉም አሉ። ነገር ግን እንደ ሀገር የጎረቤት ሀገር ጦር አንድ ሀገር ላይ እንደፈለገው ሲፈነጭ ማየት ተገቢ ነው በየዓለምንም። ይሄ ነገር ደግሞ ትግራይ ውስጥ ይሄ ትግራይን የመገንጠል ትግራይን ሀገር የማድረግ ስሜቱ በጣም በየቀኑ እየተባባሰ መጥቷል። ፐርሰናሊ ትግራይ የኢትዮጵያ መሰረት ናት ብዬ ነው ማምነው። ትግራይ በምንም ተአምር ከኢትዮጵያ መለየት የለባትም። ነገር ግን አሁን የሆኑ ያሉት ሁኔታዎች ወደዛ እየወሰዳት ስለሆነ መንግስት በሰፊው በዚህ ጉዳይ ላይ ማሰብ አለበት ብዬ ነው ማምነው። ከሞላ ጎደል እንግዲህ አቶ ጌታቸው ረዳ የአምስት ወር ከአምስት ወር ቆይታ በኋላ ያደረጉት ቃለ መጠይቅ ይህን ይመስላል። አዲስ አውቶች ነን። ደግሜ እስከማገኛችሁ ድረስ በሰላም በጤና ቆዩኝ። የነገ ሰው ይበለን። ጤና ይስጥልኝ።